ሰላም ሰላም እንዴት ናችሁ? ማሚሻ ነኝ ከማሚሻ ኦንላይን። ዛሬ እንግዲህ እንዴት አርገን ተርስቷሊት መክፈት እንዳለብን ይጀላችሁ መጥቻለሁ ማለት ነው። በርግጥ ይህ ቪዲዮ ድሮ ነበር መሰራት የነበረበት፣ ያው ያን ያክል የሚከብድ ነገር የለውም በሚል ነው እስከዛሬ ድረስ ያዘገየሁት ማለት ነው። ስለዚህ ዛሬ እንዴት አርገን መክፈት እንዳለብን አብረን በጋራ የምናይ ይሆናል ማለት ነው። ተርስቷሊት እንደሚታወቀው የምንጠቀምበት ቢትኮይንን ለማያዝ እንደዚሁም ደግሞ ዩኤስዲቲ ሊሆን ይችላል ኤኒ ክሪፕቶ ማንኛውንም ክሪፕቶዎች በዋሌታችን ለማያዝ የምንጠቀምበት እና እንደዚሁም በጣም ቀላል የሚባለው የዋሌት አይነት ነው ማለት ነው። ይህ ዋሌት እንግዲህ የሚሰራው በጣም ቀላል በሆነ ኔትወርክ ነው የሚጠቀመው። እንደሚታወቀው ብዙ አይነት ዋሌቶች አሉ። ቢናንስ አለ፣ ተርስቷሊት አለ፣ እንደዚሁም ደግሞ በጣም ብዙ የሆኑ ዋሌቶች አሉ። ግን ከነዛ ውስጥ አሪፍ ብዬ የማስባቸው አንደኛ ቢናንስ ነው፣ ሁለተኛ ደግሞ ተርስቷሊት ነው። እንደሚታወቀው ቢናንስ ፓስፖርት ይፈልጋል ማለት ነው። ነገር ግን ተርስቷሊት ምንም አይነት ፓስፖርትም ሆነ ሌላም ነገር አይፈልግም፣ ቀጥታ መጠቀም እንችላለን። ነገር ግን ቢናንስ ላይ ስንሄድ በቀላሉ ኮይኖችን ማቀያየር እንችላለን። ለምሳሌ ዩኤስዲቲ ካለን ዩኤስዲቲውን በቀላሉ ወደ ቢትኮይን መቀየር እንችላለን። ቢትኮይኑን ወደ ዩኤስዲቲ መቀየር እንችላለን። እንደዚሁም ደግሞ ቲአርኤክስ መግዛት እንችላለን። ቲአርኤክሱን ወደ ዩኤስዲቲ፣ ዩኤስዲቲውን ወደ ቲአርኤክስ፣ የፈለግነውን አይነት ኮይን በፈለግነው በሰከንድ ውስጥ ማለት ነው መቀያየር ያስችለናል ቢናንስ የሚባለው። ነገር ግን ተርስት ዋሌት ላይ ስንመጣ ያው ኮይኖችን ለማጠራቀም በጣም አመች ቢሆንም ነገር ግን በቀላሉ ኮይኖችን ማቀያየር አንችልም ተርስት ዋሌት ላይ ማለት ነው። ቢናንስ እንደሚታወቀው ያው ንግድ መነገጃ ፕላትፎርም ነው ማለት ነው። ይሄ ፕላትፎርም ምንድን ነው? በቃ የተለያዩ ኮይኖችን እንገዛለን፣ ከዛ በስፖት ማለት ነው የተለያዩ ኮይኖችን እንገዛለን፣ እዛው ላይ ደግሞ ስንፈልግ እንሸጣቸዋለን። የምናቀያየርበት ያ ማለት የንግድ ቦታ ስለሆነ ነው። ዋሌት ብቻ ሳይሆን የንግድ ቦታ ነው። በጣም በዓለማችን ላይ ተወዳጅ የሆነ ዋሌት ነው ማለት ነው እንግዲህ ቢናንስ የሚባለው። ተርስት ዋሌት ግን በጣም የሚመቸኝ እኔ ትንሽ ኔትወርክ ነው የሚፈልገው። አብሶ ኔትወርክ ለሌለ አካባቢ በጣም አመቹ ተርስት ዋሌት ነው። ቢናንስ ኔትወርክ በደንብ ይፈልጋል። ነገር ግን ተርስት ዋሌት ትንሽ ኔትወርክ ነው የሚፈልገው። በዛ ኔትወርክ ላይ በቀላሉ የፈለግነውን ኮይን ማስተላለፍ እንችላለን ማለት ነው። እንደዚሁም መቀበልም እንችላለን። ኦፍላይንም ሆኖ ደግሞ ቀጥታ ገብተን ማየት እንችላለን ያለንን ባላንስ ማለት ነው። ነገር ግን በኦንላይን ከሆነ ቢናንስ አሪፍ ኔትወርክ ላለበት ቦታ ቢናንስ በጣም አሪፍ ነው እና ፓስፖርት ያው ይጠይቃል፣ ቬሪፋይ ማድረግ ይፈልጋል ማለት ነው። ስለዚህ በዚህ መንገድ እንግዲህ አሁን እንዴት አድርገን ተርስት ዋሌትን መክፈት እንዳለብን በጋራ የምናይ ይሆናል ማለት ነው። በመጀመሪያ እንደምታዩት ፕሌይ ስቶር ላይ ከሄድን በኋላ እዚህ ጋር ተርስት ዋሌት ብለን እንጽፋለን ማለት ነው። እዚህ ላይ ኢንስታል ይላችኋል። አሁን ኦልሬዲ እኔ ኦፕን እለዋለሁ ማለት ነው። እዚች ጋ ኦፕን ስትሉት እንደምታዩት ፕራይቬት ኤንድ ሴኩሪቲ ብሎ እንደዚህ ይመጣላችኋል። እዚህ ጋር ክሬት ኒው የሚል ይመጣላችኋል ማለት ነው። እንደዚሁም ደግሞ ከአሁን በፊት ዋሌቱ ካላችሁና ሌላ አዲስ ስልክ ላይ የባለፈውን የነበራችሁን ዋሌት ማድረግ ከፈለጋችሁ እዚህ ጋር ይህንን ትነካላችሁ ማለት ነው። ይህንን በመንካት ያንን ኮድ በማስገባት የባለፈውን ዋሌታችሁን መመለስ ትችላላችሁ ማለት ነው። ይሄ ግን አዲስ ስለሆነ እዚህ ጋር ክሬት የሚለውን እንነካዋለን ማለት ነው። ይህን ክሬት የሚለውን አንድ ጊዜ ነካ ሳደርገው እንደዚህ ይመጣልኛል። ከዛ ምን አደርጋለሁ? እዚች ጋ ያለችውን ነገር ትነኩና ከዚያ በኋላ ኮንቲኒ የሚለውን ትነኩታላችሁ ማለት ነው። እችን ነካ አድርጌ ኮንቲኒ የሚለውን ነካዋለሁ። እችን ክሬት የምትለዋን እንነካታለን። ከዚያ በኋላ አዲስ ፓስወርድ እንሰጠዋለን ማለት ነው። እናንተ የራሳችሁን ፓስወርድ መስጠት ትችላላችሁ ማለት ነው። ከዛ ፓስወርድ ልክ እንደዚህ ደግማችሁ ከሰጣችሁት በኋላ እንደምታዩት እንደዚህ አይነት ነገር ያመጣላችኋል። ከዛ እነዚህን ራይት ራይት በማድረግ ይሄ ምንድን ነው የሚለን ያው እነዚህ ሴኩሪቲዎች ቢጠፋብን ምን ቢልብን ይህንን እዚህ ጋር የምታዩትን ማለት ነው ለማንም ሰው መናገር አይጠበቅባችሁም። አሁን ምንድን ነው የምናደርገው እነዚህን ወረቀት ላይ እንጽፋቸውና ከዚያ በኋላ ቀጣይ ላይ ስለሚጠቅሙን ማለት ነው ስንሰራ እነዚህን ወይም ኮፒ አድርገን የሆነ ቦታ እናስቀምጣቸዋለን ማለት ነው። እንደምታያቸው እነዚህን ልክ እንደዚህ በወረቀት እንጽፋቸዋለን ማለት ነው። እንትን ለማለት ያክል እስከምንሞላ ድረስ ማለት ነው። እንደዚህ በወረቀት ላይ ከጻፍን በኋላ እነዚህን ስለሚያስመርጠን ነው እንደ ምርጫ አድርጎ። ከዛ በመቀጠል ይሄንን ኮንቲኒ የሚለውን እነከዋለሁ። ኮንቲኒ የሚለውን ስትነኩት ከዛ ምንድነው የምናደርገው እዚጋ እንደምታዩት እዚጋ በወረቀት የጻፍናቸውን በስቴፕን የምንሄደው ማለት ነው።
ጋር ባለው መሰረት በስቴፕ እንሄዳለን ማለት ነው። ከዚያ በኋላ እዚህ ጋር የምታዩአቸውን ቁጥሮች በኦርደር እናስቀምጣቸዋለን። ኦርደሩ የትኛው ነው? እዚህ ጋር በወረቀት የጻፍነውን ማለት ነው። እዚህ ጋር በኦርደር እናስቀምጣቸዋለን ማለት ነው። እነዚህን በኦርደር ለማስቀመጥ ለምሳሌ መጀመሪያ ላይ ምን ነበረ? እሱን እንነካዋለን ማለት ነው። ኦፕኒየን የሚለው ይሄን እንነካዋለን። ከዛ ሁለተኛ ላይ ሩል የሚል ነበረ፣ ሩል የሚለውን እንነካለን። ከዛ ሶስተኛ ይሄን እንነካለን። አራተኛ ሁሉንም ልክ በዚህ በስቴፑ መሰረት እዚህ ጋር ወረቀት ላይ በጻፍነው መሰረት እንጽፋቸዋለን ማለት ነው። እነዚህን ለማንም ማሳየት የለባችሁም። ኦልሬዲ እኔ ሪከርድ ለማድረግ ብቻ ስለሆነ ነው የማሳያችሁና እንደዚህ የምቀርጸው ደግሞ ስክሪን ሪከርድ ራሱ ማድረግ ስለማይቻል ነው። በየትኛውም ስክሪን ሪከርደር ስክሪን ሪከርድ ማድረግ አትችሉም፣ ለዛ ነው ማለት ነው። ስለዚህ በዚህ መሰረት ትሞላላችሁ ማለት ነው። ይሄንን በስቴፕ መጀመሪያ ወረቀት ላይ በጻፋችሁት ወይም መጀመሪያ ስልካችሁ ላይ በመጣው መሰረት ወይም በሌላ ስልክ ስክሪንሾት አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ከዛ በመቀጠል ይሄ ነበረ፣ ከዛ ይሄ ነበረ መጨረሻው ዳይመንድ የሚለው ነው ማለት ነው። ዌል ደን ብሎኛል። ከዛ ደን ብዬ እነከዋለሁ ማለት ነው። ከዛ በመቀጠል እዚህ ጋር ይህን ኖት ኖት ሉትና ቅድም ያስገባችሁትን ፓስወርድ ታስገባላችሁ ማለት ነው። ብዬን ያስገባሁለት ከዛ እንደምታዩት ደን። ኖቲፊኬሽን ከፈለጋችሁ ኢኔብል ማድረግ ትችላላችሁ። ከዛ እንደምታዩት በሚገርም ሁኔታ ማለት ነው ዋሌታችንን ከፍተን ጨርሰናል። ስለዚህ እንደምታዩት በዚህ መንገድ እንግዲህ መክፈት ችለናል። ለምሳሌ ይሄ ቢትኮይን ነው፣ ኢትሬም፣ ቢኤንቢ፣ ይሄ ቢናንስ ስማርት ቻይን የሚባለው። ለምሳሌ አሁን እዚጋ ቲአርኤክስ የለም ልትሉ ትችላላችሁ። ቲአርኤክስን እንዴት ነው የምናገኘው? እዚች ጋር እንመጣና እንደምታዩት ይችን እንነካታለን ማለት ነው። ከዛ በመቀጠል እዚ ጋር እንመጣለን ሰርች ላይ ቲአርኤክስ ብለን ሰርች እናደርጋለን ማለት ነው። እዚ ጋር ቲአርኤክስ እንደምታዩት ቲአርኤክስ ብሎ መጥቶልኛል። አሁን ብዙ አይነት ቲአርኤክስ እዚ ጋር ልታገኙ ትችላላችሁ። ለምሳሌ ይሄ እነዚህ አሉ። እነዚህ ትክክል አይደሉም። ዋናው ይሄ ነው ቲአርኤክስ ትሮን የሚባለው ማለት ነው። ከዛ ይሄን ምን ታደርጉታላችሁ? ልክ እዚች ጫፍ ላይ እዚች ጋችን ኦን ታደርጉታላችሁ፣ ወደዛ እንዲሄድላችሁ ማለት ነው። ከዛ ነካርጋችሁ እዚጋ ስትመጡ እዚጋ ኮይን የሚላለው ይሄ ነው ማለት ነው ትክክለኛው። አሁን ለምሳሌ ቲአርኤክስን የመቀበል ብፈልግ ይችን ሪሲቭድ የምትለዋን ነካ ካደረግኩኝ በኋላ እንደምታዩት እዚጋ ይህን ኮፒ አድርጌ ይህንን ለሰዎች እልክላቸዋለሁ። በዚህ አድራሻ ሰዎች ሲልኩልኝ ቀጥታ እዚጋ ባላንሴ ላይ ይመጣል ማለት ነው። ለሰዎች ለመላክ ካልን ደግሞ ለመላክ ሲንድ የሚለውን በመንካት ያንን ኮዳቸውን ከተቀበልን በኋላ ይችን ፔስት የምትለዋን ነክተን እዚህ ጋር ኮፒ እናደርገውና ፔስት የሚለውን ስነካው ልክ እንደዚህ ይመጣልናል ማለት ነው አድራሻው። ከዛ በመቀጠል እዚህ ጋር የምንፈልገውን ቲአርኤክስ መጠን እንልክላቸዋለን ማለት ነው። ከዛ እዚህ ጋር ኮንቲኒ የሚለውን በመንካት እንደምታዩት ቀጥታ መላክ ይቻላል ማለት ነው። እዚህ ጋር ኦልሬዲ ስለሌለው ነው አሁን ኢንሰፊሸንት የሚለው የለኝም ማለት ነው። ግዴታ ሊኖረኝ ይገባል ለሰዎች ለመላክ። ከዛ በመቀጠል በዚህ መሰረት እንግዲህ እንደምታዩት አሁን እዚህ ጋር ብዙዎች የሉም። ለምሳሌ አሁን ዩኤስዲቲ አሁን የለም አይደለ? ዩኤስዲቲ ኔት ነው የምናገኘው። እዚች ጋር እንመጣና እንነካታለን። ከዚያ በኋላ እዚች ጋር ዩኤስዲቲ ብለን እንጽፋለን ማለት ነው። ዩኤስዲቲ ብለን እንጽፋለን። እንደምታዩት ዩኤስዲቲ ብለን ስንጽፍ ዩኤስዲቲ እንግዲህ ብዙ አይነት አሉ፣ እንደየኔትወርካቸው ይለያያል። ግን እኛ አሁን ላይ በደንብ አሪፉ የሚባለው ቲአርሲ 20 ነው። ርካሽ ነው፣ ስንላላክ ትንሽ ገንዘብ ነው የሚቆርጠው። ኢአርሲ 20 ከመረጣችሁ ግን በጣም ከባድ ነው። በኢትሪየም ኔትወርክ ነው የሚሰራው፣ በጣም ሀርድ ነው። ይሄ ግን ቲአርሲ 20 ማለት የትሮን ኔትወርክ ነው። ስለዚህ ኔትወርካቸው ስለሚለያየ ነው እንጂ ሁሉም ኦልሬዲ ዩኤስዲቲዎች ናቸው። ግን አሪፉ ቲአርሲ 20 ነው። አብዛኛውም ሰው የሚጠቀመው ቲአርሲ 20 ስለሆነ ይችን ኦን እናደርጋታለን ማለት ነው። ከዛ ተመልሰን ስንሄድ እዚህ ጋር እናገኘዋለን። እንደምታዩት እዚህ ጋር ይመጣልናል። ለመቀበል ከሆነ ይህን ነክተን ይህን አድራሻ እንልክላቸዋለን። ለመላክ ከሆነ ደግሞ ይችን ነካ በማድረግ እንግዲህ ፔስት አድርገን እዚ ጋ መጠኑን ጽፈን እዚ ጋ ኮንቲኒ ብለን እንልክላቸዋለን ማለት ነው። ይህን ይመስላል እንግዲህ ተርስ ዋሌት። ማንኛውንም ክሪፕቶ የምንፈልገውን ብቻ እዚች ጋ እየገባን ቀጥታ እዚች ጋ ከመጣን በኋላ የምንፈልገውን ሰርች በማድረግ ማግኘት እንችላለን ማለት ነው። ለምሳሌ አሁን ሌላ ምን አለ? እስኪ አሪፍ ለምሳሌ ሶላና የሚባል ሶላና፣ እንደምታይ ሶላና ማለት ይሄ ነው። ይሄንን ኦን እናደርገዋለን። ስንመለስ ሶላናን መጨረሻ ላይ እናገኘዋለን፣ ወይም እዚህ አካባቢ ተቀላቅሎ እናገኘዋለን ማለት ነው። እንግዲህ እዚህ ጋር አሁን ያለውን ዋጋቸውን ነው እዚህ ጋር የቢትኮይን ምናምን የሚያሳየው። ለምሳሌ ቢትኮይን አሁን ሰሞኑ ስንት ነበር የሚለው ለማወቅ እዚች ጋር መግባት ትችላላችሁ።
ከዚያ በኋላ እንደምታዩት በዚህ ሳምንት ውስጥ እንግዲህ ማየት እንችላለን እንደምታዩት 19000 ነበር ከዚያ ወደ 22000 ወጣ ከዛሁን መልሶ እንደምታዩት 19900 19800 ነው አሁን በዚህ ሰዓት ላይ ያለው ማለት ነው ቢትኮይን እንግዲህ ቢትኮይን ተመልሰን ብናየው ወደ ኋላ እስኪ 1 year አርገን እንየው ምን ያክል እንደነበረ ለማየት እንደምታዩት እዚህ ጋር 66000 ነበር አሁን ግን ቀንሶ 19000 አካባቢ ወርዷል ይሄ ማለት ኦሬዲ ቢትኮይን ወይም ደግሞ ክሪፕቶ ከረንሲዎች መንግስትም እንዳለው ሪስክ አለው ማለት ነው ሪስክ አለው ለምሳሌ አሁን በ66000 የገዛ ሰው አሁን ላይ አስቡት ምን ያክል እንደቀነ 39% ዲክሪዝ አርጓል ማለት ነው ገንዘቡ አስቡት እንግዲህ ስለዚህ ወይም ደግሞ ጥቅሙ ምንድነው ካላችሁኝ እዚህ ጋር በቀነሰ ጊዜ 19000 በነበረ ጊዜ ብንገዛው ከዛ 66000 ሲወጣ ያው እንግዲህ አስቡት ምን ያክል ገንዘብ ማግኘት እንደምንችል ነገር ግን አሁን ላይ ብዙ ጊዜ ክሪፕቶ ከረንሲዎች ለሌብነት በጣም የተጋለጡ ናቸው ደሞ ከተሰረቃችሁ በኋላ መክሰስ ምናምን አትችሉም መንግስትም እንደማይመለከተው ተናግሯል ማለት ነው ህገ ወጥ እንደሆነ ተናግሯል ስለዚህ ቢትኮይን ወይም ደሞ TRX ወይም USDT ሊሆን ይችላል አሁን ላይ ለብዙ ማጭበርበሪያ መንገዶች እየተጠቀሙበት ነው ያሉት ለምሳሌ የታዋቂ ዩቲዩበር ስምን በመቀየር እሱን በማስመሰል ሽጥላቸዋለን በማለት ከዛ ቅድሚያ ገንዘብ ላኩ ካሉ በኋላ ገንዘባቸው ሰዎችን ብሎክ በማድረግ ገንዘባቸውን ሳይልኩ በመቅረት ያደረጉት ያሉት ስራ አለ እንደዚሁም ደግሞ ሰዎችን በማገት በቢትኮይን ላኩ በማለት ልጆቻቸውን በማገት ሁሉ እየተጠቀሙበት ያለ ነው በውጭ ዓለም ላይ ማለት ነው ነገር ግን አሜሪካ አሁን ላይ ያው ህጋ በጅታለት ክሪፕቶከረንሲ ህጋዊ እንዲሆን አድርጋለች ቻይና ግን ሙሉ ለሙሉ መከልከሏን ሰምተናል እንደዚሁም ደግሞ ኢትዮጵያም አሁን በቅርቡ ያው ክሪፕቶከረንሲዎችን እንዳገደች ህገወጥ እንደሆኑ ኢትዮጵያም አሳውቃለች ማለት ነው ስለዚህ ክሪፕቶከረንሲ የሚጠቀም ሰው እንግዲህ ጥንቃቄ ሊያደርግ ይገባል ህጋዊም እንዳልሆነ ማወቅ ይኖርበታል ማለት ነው ግን ክሪፕቶከረንሲን ኦሬዲ ማስቆም የማይቻል ነገር ነው ምክንያቱም ራሱን የቻለ ብሎክቼን የሚባል ቴክኖሎጂ ስለሚጠቀም ማንም ሰው ወይም የትኛውም ዓለም ላይ ያለ መንግስት ክሪፕቶከረንሲን ማስቆም አይችልም መቆጣጠር ይከብዳል ማለት ነው ያ ማለት ለምሳሌ አንድ ሰው ሶላና የሚባለውን ኮይን መቀበል ይፈልግ ቀጥታ የሚቀበለው በዚህ አድራሻው ነው በዚህ አድራሻው ሰው ደግሞ ስም የለው ምንም የለው ማንነቱ አይታወቅም ስለዚህ በጣም ከባድ ነው ማለት ነው ህገ ወጥ ያስባለው መንገድ ይሄ ነው ለምሳሌ አንድ ሰው ገዛሃለሁ ብሎ የሆነ ገንዘብ ስልክለትና ከዛ ሳይልክልህ ቢቀር ገንዘብህን ምንም ማድረግ አትችልም ማለት ነው በቃ አለቀ ከሰርክ ማንነቱን አታውቅም በጣም ከባድ ነው ዘመናችን ለምሳሌ በአንዱ ስም አድርጎ ፕሮፋይሉን ቀይሮ በቴሌግራም አውርቶክ ልሽጥልህ ብሎ ተስማምታችሁ ከዛ አንተ ቢትኮይን ልከህለት እሱ ሳይልክልህ ቢቀር እንግዲህ አስቡት ምንም ማድረግ አትችሉም ያ ሰውዬ በሌላ ሰው ፕሮፋይል ነው የሚጠቀመው ሁሉ ነገር የውሸት ነው አድራሻዎቹ ምናምን እሱንም ምንም ማድረግ አይቻልም ማለት ነው ስለዚህ እንደዚህ አይነት ጥንቃቄዎችን መውሰድ ይኖርባችኋል በኢትዮጵያ ህገ መንግስትም እንግዲህ የተከለከለ መሆኑን ማወቅ ይኖርባችኋል ማለት ነው ስለዚህ ይሄንን ጥንቃቄ በማድረግ ገንዘባችሁን አድኑ እላለሁኝ እንገዛለን ብላችሁ ከተለያዩ ከማታውቁት ሰው ምናምን ላይ ገንዘባችሁ እንዳታጡ እንዳትከስሩ ለማለት ያክል ነው እነ ፊያንስ እነ ሁሉ ቪሞ የመሳሰሉት በጣም ብዙ የሆኑ ስካም ዌብሳይቶች አሉ ማለት ነው አሁን ላይ ያሉት አብዛኛዎቹ ስካም ዌብሳይቶች ናቸው እነዚህ ዌብሳይቶች እንግዲህ መለየት በጣም አስቸጋሪ የሆነበት ሁኔታ ነው ያለው አሁን ብዙ ኢትዮጵያውያን እየተጠቀሙበት ነው የሚገኙት ስለዚህ እነዚህን ስካም የሆኑ ዌብሳይቶች ከመጠቀም ራሳችሁን ጠብቁ ለማለት እወዳለሁኝ ብዙ ሰዎች ተርስት ዋሌት አካውንት አከፋፈት ሲጠይቁኝ ስለነበረ ነው ብዙዎች እየከሰሩ ስለሆነ ገንዘባቸውን ያጡ ስለሆነ እንዴት አድርገው መላክ እንዳለበት የማያውቁ በጣም ብዙዎች አሉ ለምሳሌ እዚህ ጋር ትሮን የሚለው እንደምታዩት ብዙ አይነት ትሮኖች አሉ በዚህ በትክክለኛው አድራሻችሁ ካልተቀበላችሁ ወይም ለሰውየው በትክክለኛው አድራሻው ካላካችሁለት ገንዘቡ ሜዳ ላይ ነው እንጂ የሚቀረው ማስመለስ ምንም ማድረግ አትችሉም ስለዚህ ክሪፕቶከረንሲ በጣም ጥንቃቄ የሚፈልግ የገንዘብ አይነት ነው ማለት ነው ስለዚህ በኢትዮጵያም ህገወጥ መሆኑን ልታውቁ ይገባል ገንዘባችሁን ብታጡ የሆነ ነገር እንትን ብትሉ ማጭበርበር ቢደርስባችሁ እንግዲህ ያው መንግስት ምንም ማድረግ አይችልም ማለት ነው እንደዚህ አይነት ነገሮች ላይ ያ ማለት በኢትዮጵያ ላይ የተፈቀደ መገበያያ ስላልሆነ ቢትኮይንን አጥቻለሁ ዩኤስዲቲ አጥቻለሁ ብላችሁ ብትከሱ የኛ ኢትዮጵያውያን የሚያውቁት እንግዲህ ያው ገንዘብ መገበያያ እንዳልሆነ ነው በህገ መንግስቱ መሰረት
ይችላል። ስለዚህ ጥንቃቄ አድርጋችሁ ራሳችሁን ጠብቁላለሁ። እንግዲህ የፓክስ ፉልንም አከፋፈት እንደዚሁም ደግሞ የቢናንስ ማከፋፈት ዲስክሪፕሽን ላይ የማስቀምጥላችሁ ይሆናል። ከዛ ላይ በማየት ማወቅ ትችላላችሁ ማለት ነው። መልካም ቀን ይሁንላችሁ።